የዮሐንስ ወንጌል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉም በእርሱ ሆነ፣ ከሆነውም ሁሉ ያለ እርሱ ምንም የሆነ የለም። ሕይወት በእርሱ ነበረ፣ ሕይወትም በሰው ብርሃን ነበረ። ብርሃንም በጨለማ ያበራል፣ ጨለማም አላገኘውም። ለሰው ሁሉ የሚያበራው እውነተኛ ብርሃንስ ወደ ዓለም የመጣው ነው። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙ ግን አላወቀውም። ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች እንዲሆኑ ሥልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከሥጋዊና ከደማዊ ግብር ወይም ከወንድና ከሴት ፈቃድ አልተወለዱም። ያም ቃል ሥጋ ሆነ፣ በእኛም አደረ። ለአባቱ አንድ እንደሆነ ልጅ ክብር ያለ ክብሩን አየን። ጸጋንና እውነትን የተሞላ ነው። የዮሐንስ ራእይ። እነሆ በሰማይ ደመና ይመጣል፣ ዓይን ሁላ ታየዋለች፣ እነዚያም የወጉት ይመለከቱታል፣ የምድርም አሕዛብ ሁሉ ስለ እርሱ ያለቅሳሉ። አዎን አሜን። የነበረውና ያለው የመጣውና የሚመጣው ሁሉንም የሚገዛ እግዚአብሔር አምላክ አልፋና ኦሜጋ እኔ ነኝ ይላል። ኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበር፣ እነሆም ከዘላለም እስከ ዘላለም ሕያው ነኝ። የሞትና የሲኦል መክፈቻም በእኔ ዘንድ አለ። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖችም ክብር ይገባል። እግዚአብሔርንም በመሰንቆ አመስግኑት፣ አውታርም ባለው በገና ዘምሩለት። አዲስ ምስጋናንም አመስግኑት፣ በእልልታ መልካም ዝማሬ ዘምሩለት። የእግዚአብሔር ቃል እውነት ነውና ሥራውም ሁሉ በእምነት ነውና። እግዚአብሔር ጽድቅንና ምጽዋትን ይወዳል። የእግዚአብሔር ይቅርታ ምድርን ሞላ። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፍ እስትንፋስ። የባህሩን ውሃ እንደ ረዋት የሚሰበስበው፣ በቀላዮችም መዝገቦች የሚያኖረው። ምድር ሁሉ ለእግዚአብሔር ትፈራዋለችና በዓለም የሚኖሩ ሁሉ ከእርሱ የተነሳ ይንቀጠቀጣሉ። እርሱ ተናግሯልና ሆኑ፣ እሱ አዘዘ ተፈጠሩ። እግዚአብሔር የአሕዛብን ምክር ይመልሳል፣ የአሕዛቡንም ሐሳብ ይመልሳል። የአለቆችንም ምክራቸውን ያስረሳቸዋል። የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ነው። እግዚአብሔር አምላኩ የሚሆንለት ሕዝብ ብፁዕ ነው፣ እርሱ ስርስቱ የመረጠው ሕዝብ። እግዚአብሔር ከሰማይ ተመለከተ፣ የሰውንም ልጆች ሁሉ አየ። ከተዘጋጀ የመቅደስ አዳራሽ ሆኖ በምድር ወደሚኖሩ ሁሉ ተመለከተ። እርሱ ብቻውን ልባቸውን የሰራ ስራቸውን ሁሉ የሚያውቅ እርሱ ነው። ንጉሥ በሰራዊቱ ብዛት አይድንም፣ ኃይልም በኃይሉ ብዛት አይድንም። ፈረሰኛም ከንቱን ነው አያድንም፣ በኃይሉ ብዛት አያመልጥም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱ ወደሚታመኑት። ነፍሳቸው ከሞት ያድናታል፣ በራብም ጊዜ ይመግባቸዋል። ነፍሳችን እግዚአብሔርን ተስፋ ታደርጋለች፣ ረዳታችንም መጠጊያችንም እርሱ ነውና። ልባችን በእርሱ ደስ ይለዋልና፣ በቅዱስ ስሙም ታምነናልና። አቤቱ በአንተ እንደታመንን ምሕረትን በላያችን ትሁን። ሃሌሉያ! የእግዚአብሔር ስምን አመስግኑ፣ እናንተ የእግዚአብሔር ባሪያዎች ሆይ አመስግኑት። በእግዚአብሔር ቤት ውስጥ በአምላካችን ቤት አደባባይ የምትቆሙ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ ለስሙ ዘምሩ፣ መልካም ነውና። እግዚአብሔር ያዕቆብን ለራሱ እስራኤልንም ርሱ እንዲሆን መርጧልና። እግዚአብሔር ታላቅ እንደሆነ አምላካችንም ከአማልክት ሁሉ እንደሚበልጥ አውቃለሁና። በሰማይም በምድርም በባህርም በጥልቁም እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ደመናትን ያወጣል፣ ለዝናብም ጊዜው መብረቅን አደረገ። ነፋሳትንም ከመዛግብቱ ያወጣል። የግብፅ በኩር ልጆች ሁሉ ከሰው ጀምሮ እስከ እንስሳ ድረስ ገደለ። ግብፅ ሆይ በመካከልሽ በፈርዖን በባሪያዎች ሁሉ ላይ ታምራትና ድንቅን ሰደደ። ብዙ አሕዛብም መታ፣ ብርቱዎችንም ነገሥታትን ገደለ። የአሞራውያንም ንጉሥ ሴዎንም የባሳንንም ንጉሥ ዐግን የከነዓንም ነገሥታት ሁሉ ገደለ። ርስት ምድራችንን ለሕዝቡ ለእስራኤል ርስት አድርጎ ሰጠ።
አቤቱ ስም ለዘላለም ነው፣ መታሰቢያም ለልጅ ልጅ ነው። እግዚአብሔር ለሕዝቡ ይፈርዳልና ባሪያዎቹንም ያድናልና። የአሕዛብ ጣዖት የብርና የወርቅ የሰው እጅ ሥራ ናቸው። አፍ አላቸው ግን አይናገሩም፣ ዓይን አላቸው ግን አያዩም፣ ጆሮ አላቸው ግን አይሰሙም፣ አፍንጫ አላቸው ግን አያሸቱም፣ እጅ አላቸው ግን አይዳስሱም፣ እግር አላቸው ግን አይሄዱም፣ በጉሮሮአቸው አይናገሩም፣ እስትንፋስ በአፋቸው የለም። የሚሠሩአቸው ሁሉ የሚታመኑባቸው ሁሉ እንደነርሱ ይሁኑ። የእስራኤል ወገኖች ሆይ እግዚአብሔርን አመስግኑ። የአሮን ወገኖች ሆይ እግዚአብሔርን አመስግኑ። የሌዊ ወገኖች ሆይ እግዚአብሔርን አመስግኑ። እግዚአብሔር የምትፈሩ ሆይ እግዚአብሔርን አመስግኑ። በኢየሩሳሌም የሚያድር እግዚአብሔር በጽዮን የተመሰገነ ነው። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩም ነውና በምድር ሁሉ ላይም ታላቅ ንጉሥ ነውና። አሕዛብን ከእኛ በታች ወገኖችንም ከእግራችን በታች አስገዛልን። ለርስቱ እኛን መረጠን። የያዕቆብ ውበት የወደደ እግዚአብሔር በእልልታ ጌታችንም በመለከት ድምፅ አረገ። ዘምሩ፣ ለአምላካችን ዘምሩ፣ ዘምሩ፣ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እግዚአብሔር በአሕዛብ ላይ ነገሰ። እግዚአብሔር በቅዱስ ዙፋኑ ላይ ይቀመጣል። የአሕዛብ አለቆች ከአብርሃም አምላክ ጋር ተሰበሰቡ። የምድር ኃይሎችም ለእግዚአብሔር ከፍ ከፍ ብለዋልና። እነርሱ ይህን አይተው አደነቁ፣ ደነገጡ፣ ፈሩ። መንቀጥቀጥም ያዛቸው፣ እንደ ወላድም በዚያን አማጡ። በኃይለኛ ንፋስ የተርሴስን መርከቦች ትቀጠቅጣቸዋለህ። እንደሰማን እንዲሁ አየን። በሠራዊት ጌታ ከተማ በአምላካችን ከተማ እግዚአብሔር ለዘላለም ያጸናታል። አምላክ ሆይ በአሕዛብ መካከል ይቅርታን ተቀበል። አምላክ ሆይ እንደ ስምህ እንዲሁም እስከ ምድር ዳርቻም ድረስ ምስጋና ነው። ቀኝህ ጽድቅን የተመላ ነው። አቤቱ ስለ ፍርድ የጽዮን ተራሮች ደስ ይላቸው። የይሁዳ ሴቶች ልጆች ሐሤት ያደርጋሉ። ጽዮንን ከበቧት፣ ዕቅፋትም በቅጥሮቻቸው ተናገሩ። በብርታቷ ልባችንን አኑሩ፣ በረከቷንም ተካፈላለች። ለሚመጣውም ትውልድ ትነግሩ ዘንድ ለዓለምና ለዘላለም ይህ አምላካችን እንደሆነ እርሱም ለዘላለም ይጠብቀናል። እግዚአብሔር ታላቅ ነው። በአምላካችን ከተማ በመቅደሱ ተራራ ምስጋናው ብዙ ነው። ለምድር ሁሉ ደስታን የሚያዝ የጽዮን ተራራ በመስዕል በኩል ናቸው። የታላቁ ንጉሥ ከተማ ናት። በተቀበሏት ጊዜ እግዚአብሔር በረከቷን ያውቃል። እነሆ የምድር ነገሥታት ተሰብስበው በአንድነት መጥተዋል። እግዚአብሔር ታላቅ ነው። በአምላካችን ከተማ በመቅደሱ ተራራ ምስጋናው ብዙ ነው። ለምድር ሁሉ ደስታን የሚያዝ የጽዮን ተራራዎች በመስዕል በኩል ናቸው። የታላቅ ንጉሥ ከተማ ናት። በተቀበሏት ጊዜ እግዚአብሔር በረከቷን ያውቃል። እነሆ የምድር ነገሥታት ተሰብስበው በአንድነት መጥተዋል። እነርሱን ይህን አይተው አደነቁ፣ ደነገጡ፣ ፈሩ። መንቀጥቀጥም ያዛቸው፣ እንደ ወላድም በዚያን አማጡ። በኃይለኛ ንፋስ የተርሴስን መርከቦች ትቀጠቅጣቸዋለህ። እንደሰማን እንዲሁ አየን። በሠራዊት ጌታ ከተማ በአምላካችን ከተማ እግዚአብሔር ዘላለም ያጸናታል። አምላክ ሆይ በአሕዛብ መካከል ይቅርታን ተቀበለን። አምላክ ሆይ እንደ ስምህ እንዲሁም እስከ ምድር ዳርቻ ድረስ ምስጋና ነው። ቀኝህ ጽድቅን የተመላ ነው። አቤቱ ስለ ፍርድህ የጽዮን ተራሮች ደስ ይላቸዋል።